كتجمرة عصر قناتن ياسقطرون هاجر اقفون يتينا اودري يبلاننا لمات مينستر انديهم يا مارا كلل تينا بيرو ابالات بساينس موزيوم تگينتو غوبني توتال باغر اقفو يتينا اودري لا يتينا سراتون لماشاشال بهوسبيتال بتينا تقوامات تينا اكستنشن وست يناتوچ يهصانات يدنگتانيا نا صنو هومان اغلغلوت اسطات لاي يتسرو يالو سراوچن ياسقانيا يبلاننا لمات مينستر دكتور فصوم اسفا اودريو بهكمنا وزرف لا يتسرو يالو سراوچن لماسقانيت ميناو كفتانيا مهونن تقوموال تينا سرعتاتشن كبهلاي مدانيتن بهلاي وقتن اگر بكل وقتو تشاتشنن تقبقو ساينساي بهونا منقد ودا تقم كموال جمرو عالمي درسبتن يرقق يا تينا اغلغلوت مسطاتم يتشالبت جمروتش اندالو نزا جمروش دمو بالام تسفا يميساطو مهوناچون مايت تشيالو تلالافي يالهونو هماموتشن اكمو يمادان اقمن كما غولبت كما تناكر اكوايا يتايو لوطوتش allo نزا ناتناكرو يا حكمنا توريزم ማአከል እንድትሆን ኢትዮጵያ ማረግ ይቻላል ያከባቢውን ገበያ መጠቀም ይቻላል በአፍሪካም ደረጃ ማለቴ ነው ከዛ በተጨማሪ ግን ያገልግሎት ማሻሻያውንም በተመለከተ በዛ በኩል ያሉ ለውጦችንም በማህበረሰብ ጤናው በሆስፒታል አገልግሎትም ያሉ ያገልግሎት ማሻሻያ ስራዎችንም አይችላናል እሱንም በደንብ አጠናክሮ እስከታች ማውረድን የሚጠይቅ ቢሆንም በጣም ተስፋ ሰጪ ጅምር ስራዎች የተጠናከሩ የገሉ ዘርፍ ተሳትፎም በጣም የሚገርም ነው የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ፕሮፌሰር በየነ ጴጥሮስ በበኩላቸው የህክምና አገልግሎት አሰጣጥንና የቴክኖሎጂ ውጤቶችን ለማስቀኘት አውደሪው ፋይዳው ከፍተኛ መሆኑን አንስተው በህክምናው ዘርፍ ላይ ውጤታማ መሆን ሁሉም ማካላት ባላብቶችን ጨምሮ ተሳታፊ ሊሆኑ ይገባልን ብለዋል ከፍተኛ ደረጃ ህክምና መስጫ የሆኑ አገልግሎቶች እዚ በአውደሪው ቀርቧል ያንን እንግዲህ ወደ ተደራሽ ወደ መሆን የማሸጋገሩ ከባዱ ተግባር ይጠብቀናል ያገራችን ከበርቲዎች ወይም ሰርተው ገንዘብ መስራት የቻሉ ወገኖች ትኩረታቸውን ወደ ዚምባብዌ ዞሩ ይሻላል የሆቴል ብቻ መገንባት አይደለም እሱ እንደው በቀላሉ አላረለም ቶሎ ቶሎ ገንዘብ መገኘበትም ሳይሆን ሀገራዊ ስሜትም ፈረንጆች ፓትሪዮቲዝም የሚሉት ሀገር ወዳድነት እነዚህ ወሳኝ የሆኑ ህክምናዎች እዚህ ሀገር መኖራቸውን እንደው እርግጠኛ ምንሆንበት ትርፍ ቶሎ ላይመጣ ይችላል በህክምና በማስተማር ዘርፍ የሚሄዱ ሰዎች በአብዛኛው ለትርፋምነት አይደለም ኦኬ በአገልጋይነት መንፈስ ነው ይሄ በብዙ በሰለጠኑ ሀገሮች የምናየው ካማራ ክልል ጤና ቢሮ የመጡ ሐላፊዎች በበኩላቸው የጤና ወደሪው እንደ ሀገር የህክምና ዘርፉን ያለበትን ለመዳሰስና አዳዲስ ቴክኖሎጂዎችን ለመቃኘት ሚናው የጎላ ነው ብለዋል በተለይ አሁን እዚህ አውደሪ ላይ ማየት እንደቻል ነው በተለይ የጤና ማበልጸግና የበሽታ መከላከል ስራዎች ላይ ምን ያህል የማህበረሰብ ተሳትፎ እንዳለ ማየት ይችላል ማህበረሰቡ እንዴት የራሱን ጤና ማልማት እንዳለበት እንዴት የራሱን ጤና ማምረት እንዳለበት የሚያሳዩ እንትኖች አሉ ሶ ምንድነው አሁን እነዚህን ከተደራሽነት አንጻር ስናየው እንግዲህ በሀገር አቀፍ ደረጃ ነው እየተካሄደ ያለው ይሄ አውደራይ ደግሞ ሲዘጋጅ ለጤና አመራሩና ለጤና ሙያተኛው ብቻ ሳይሆን ሁሉንም ባለድርሻ አካል ታሳቢ ማድረግ ነው ማህበረሰቡም ታሳቢ ማድረግ ነውና እንደዚህ አይነት እንትኖች በክልል ደረጃ ቢዘጋጁ የበለጥ ሰፊ ማህበረሰብ መድረስ ይቻላል የሚል እምነት አለኝ። ህክምናው ላይ ለሚሰጠው ስራ ሁሉ ያያናቸው መንግስታዊም ሆነ መንግስታዊ ያልሆኑ ተቋሞች በጋራ ያዘጋጁት አውደሪ በጣም የሚስብና የሚማርክ ነው። ወደፊትም በጤናው ላይ ተስፋ ያለውና የተሻለ አገልግሎት ይገኛል ተብሎ ተስፋ የምናደርግበት ነው። እና አዳዲስ መሳሪያዎችን አይተናል አሁን የህክምና መሳሪያዎች እኛ ሀገር ውስጥ የለሉ አሁን በመግባት ላይ ያሉ ወደፊት ደግሞ እነሱ ተነክሮና ሰፍተው ዚህ ቢመጡ ወደውጭም የህክምና በሙሉ የሚያስቀር አይነት ነገር ነው ያየነውና ትልቅ ነገር ነው። ሀገር ደረጃ ማይሰሩ ተብለው የሚታሰቡና ወደውጭም የሚሰሩ ካረንትሊ እየተሰሩ ያሉ የልብ ቀዶ ጥገና እየተሰሩ እንደሆነ አይተናል። በግል ሆስፒታሎችም በመንግስት ሆስፒታሎችም የኩላሊት ነቅሎ ተከላ እየተሰሩ ያሉበት ሁኔታ አይተናል። ይሄ እጅግ ይበል የሚያሰኝ ሁኔታ ነው ያለ። በሳይንስ ሙዚየም በተዘጋጀው የጤና አውደሪ የመንግስትና የግል ተቋማት በጤና ቴክኖሎጂ ዘርፍ የተሰማሩ እንዲሁም የምርምር ተቋማት እየተሳተፉ ይገኛሉ።